እንደገና ተገናኘን ጌታ የተባረከ ይሁን እግዚአብሔር ደግሞ እድልን ሰጠን እንደገና ስላገናኘን እንደገና ይህን እድል ስለሰጠን ጌታ ኢየሱስ ክርስቶስ የተባረከ ይሁን ሰላም ናችሁ ቅዱሳን ሁሉ መልካም ሳምንታችሁ መልካም ነበር አገልግሎት ህይወት ጥሩ ነበር እግዚአብሔር የተባረከ ይሁን እንደገና ተገናኝተናል ዛሬም ደግሞ እግዚአብሔር ሊያንጸል ሊባርከን ሊሰራን በሚልክልን መልእክቶችና በመዝሙር በኩል ደግሞ ነጋችንን ሊሰራው ህይወታችንን ሊሰራ ደግሞ እግዚአብሔር በቀጠረው በዚህ ቀን ተገናኝተናል ጌታ የተባረከ ይሁን ዛሬም ደግሞ እግዚአብሔር ክብር አለው ይሄ ምህረቱ የማያልቅ ጸጋው የማያልቅ እግዚአብሔር በትላንትናው መንገድ የማይመጣ የማይለመድ እግዚአብሔር ዛሬ ደግሞ ሊባርከን በቀጠረልን ቀን ተገናኝተናል ጌታ የተባረከ ይሁን ሃሌሉያ ዛሬም ትምርታችንን እንቀጥላለን ዛሬ ደግሞ ልዩ መንፈስ አለ ዛሬም እናመልካለን እግዚአብሔርን እንጸልያለን ጌታ የተባረከ ይሁን ኢየሱስ ክርስቶስ ጌታ ነው ይሄን ፕሮግራም በዩቲዩብ ፔጃችን ላይ መከታተል ትችላላችሁ ፓስተር ዳኛቸው ኃይሉ /reformation army በሚለው ፔጃችን ላይ በዩቲዩብ መከታተል ትችላላችሁ ፓስተር ዳኛቸው ኃይሉ /reformation army በሚለው ፔጃችን ላይ መከታተል ትችላላችሁ እግዚአብሔር ይባርካችሁ ወዳችኋለሁ ከጥቂት ጊዜ በኋላ ከጥቂት ደቂቃ በኋላ እንደገና ደግመን እንገናኛለን ተባረኩ ይህ በህያዋን ሰራዊት ታድሶ ቤተክርስቲያን እየተዘጋጀ የሚቀርብላችሁ የቀጥታ ፕሮግራማችን የቤተክርስቲያናችንን አድራሻ ማግኘት ለምትፈልጉ አድራሻችን ኤራ መብራታይ ኖክማዲያ ዝቅ ብሎ ባለው ሁለተኛው ቅያስ 50 ሜትር ገባብ የቤተክርስቲያናችን መደበኛ ፕሮግራም ዘውትር ሐሙስ ከ11 ሰዓት ተኩል ጀምሮ የትምህርት ጊዜ እንዲሁም ዘውትር እሁድ ከ4 ሰዓት ተኩል ጀምሮ የፈውስ የነጻነትና የአምልኮ ጊዜ ለተጨማሪ መረጃ በስልክ ቁጥር 0940644546 እንዲሁም 0941012711 ሁለንተናዊ ተሐድሶ ይመጣል። ደግመን ተገናኝተናል ጌታ የተባረከ ይሁን ዛሬ እግዚአብሔር ልዩ ጊዜ ሰጠናል በዝማሬ ይባርከናል ሃሌሉያ ኢየሱስ ክርስቶስ ጌታ ነው ያንጸናል እግዚአብሔር ዛሬም ደግሞ ዘማሪ ጌዲ በመካከላችን አለ ጌዲዬ ዌልካም እንኳን ደህና መጣ እንወዳለን እግዚአብሔር ይባርክ ሃሌሉያ ክሪስ ደግሞ መካከላችን አለ በገና ደርዳሪ እግዚአብሔር አብዝቶ ይባርክ ወዳለው ተባረክ ከካሜራ ጀርባ ብዙ ወንድሞች አሉ እግዚአብሔር አብዝቶ ይባርካችሁ እንዘምራለን ጌታን ከፍ እናደርጋለን ከዛ በኋላ ወደ እግዚአብሔር ቃል እንሄዳለን ዛሬም በአምልኮ ታነጻለሁ ዛሬም በአምልኮ ከእግዚአብሔር ጋር ገናኛል የሚል ሰው ካለ ከእግዚአብሔር ጋር መስመሩን ቀጥሎ ወደ ላይ ከፍ ይያለ ጌታን ይባርከዋል ኢየሱስ ጌታ ነው እናመልካለን ጌታ የተባረከ ይሁን ወደ አምልኳችን እንሄዳለን ሃሌሉያ ኢየሱስ ጌታ ነው ስትመኔ ወይ ገርማን ወይ ደንቃ
ከዛቱስ ተርፈናል አላቀጠለን እስከዚቀን ድረስ የተመከነ ያሻገረ እግዚአብሔር ይመስገን ሳይለየን ከኛ ጋር የሆነ ያደረሰ እግዚአብሔር ይመስገን እስከዚቀን ድረስ የተመከነ ያሻገረኝ እግዚአብሔር ይመስገን ወውስ አልፈናን አላሰጠመን ይገርማ ይደንቃ በሳቶ ውስ ትደናል አላቀጠለን ከዚህ ቀን ድረስ የተበቀኝ ይራራልኝ እግዚአብሔር ይመስገን አንተ እኮ ጌታዬ የሕይወት ቃል አለ አንተ እኮ አባቴ ራስህ ሕይወት ነህ አንተ እኮ የኔ ወዳጅ ራስ አባት ነህ አንተ እኮ ወዳጄ ራስ ጌታ ነህ ባይገባኝ እንኳን ከሉ አንተ መልካም ባይገባኝ አንተ እኮ ጌታዬ የሕይወት ቃል አለ ተነካከው ከመንፈስ ጋራ አንተ እኮ አባቴ ራስህ ሕይወት ነህ እጆቻችሁን ከፍ አድርጋችሁ ባላችሁ በቦታ አምልኮ አንተ እኮ ወዳጄ ራስህ ሕይወት ነህ አንተ እኮ የኔ አፍቃሪ ራስህ አንተ መልካም ነህ አንተ መልካም ነህ አንተ ሩሩ ነህ አንተ ሩሩ ነህ አንተ መልካም ነህ አንተ መልካም ነህ አንተ ሩሩ ነህ አንተ ሩሩ አንተ መልካም ነህ መልካም ነህ انت
አንተ እኮ ጌታዬ የሕይወት ቃል አለ አንተ እኮ ኢየሱሴ ራስ ሕይወት ነህ ላንተ መኖር ማገልገል እድነው እድለው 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 ላንተ መኖር መዘመር እድለው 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 ላንተ መኖር መዘመር እድለው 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 ላንተ መኖር ማገልገል እድለው እድለው ደግመን እንደገና እድለው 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 ላንተ መኖር መዘመር እድለው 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 ላንተ መኖር ማገንገን እድለው አግኝቼ ነው ወይ አግኝቼ ነው ወይ አግኝቼ ነው ወይ አግኝቼ ነው ወይ አግኝ አግኝቼ ነው ወይ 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 እድለው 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 ላንተ መኖር መዘመር እድለው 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 ላንተ መኖር መዘመር እድለው አግኝቼ ነው ወይ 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 ላንተ መኖር መዘመር እድለው ለጌታ መኖር መዘመር እድለው አየየየ እድለው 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 ላንተ መኖር መዘመር እድለው ስለዚህ ዲበሉ ባይገባኝ እንኳን ቀኑ ሰዎች እንኳን ለምን አንተ መልካም ነህ መልካም ነህ መልካም ነህ አንተ ሮሮ ነህ አንተ መልካም ነህ አንተ መልካም ነህ አንተ ሮሮ ነህ ለዋዊስ ተልፍና አላሰጠመንም ውይ ገርማ ውይ ደንቃ ዋ ውስጥ አልፈናል አላሰጠመንም ውይ ገርማል ደንቃ እስከዚህ ቀን ድረስ የተጠበቀ ያሻገረ እግዚአብሔር ይመስገን
እስከዚህ ቀን ድረስ የተበቀኝ ያሻገረኝ እግዚአብሔር መስገን ተመለካመነ ተመለካመ አንተ ሮሮነ ላንተ መኖር መዘመር እድለው እድለው ላንተ መኖር ማገልገል እድለው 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 ላንተ መኖር ማቀንቀን እድለው አግቼ ነው ወይ I get you know ላንተ መኖር መዘመር እድለው አግኝቼ ነው ወይ ላንተ መኖር መዘመር እድለው ላንተ መቀኘት ማዘመር እድለው መንፈስ አለ ዝግጅት ረጋ ባለማለነት ውስጥ ረጋ ያለው ስፒሪት ያለ ሰዎችን እየዳሰሰ ለገባው ሰው የመንፈስ ይያዝ ይሰማኛል ይላረጋ ዘምብሎ እግዚአብሔር ይባርከኛል አረንዶ ለኔሻርኛል ዘምብሎ እግዚአብሔር ይባርከኛል እንደገና መልክ አለው እንደገና እንደገና መልክ አለው እንደገና አረንዶ ምን ይሻለኛል ዘምብሎ እግዚአብሔር ይባርከኛል ስለዚህ እንደገና መልክ አለው እንደገና እንደገና መልክ አለው እንደገና አረንዶ ምን ይሻለኛል
ዘምበሎ እግዚአብሔር ይባርከኛል ይባርከኛል ረንደው ምን ይሻለኛል ዘምበሎ እግዚአብሔር ይባርከኛል ይባርከኛል እንደገና መልክሃለሁ እንደገና መልክሃለሁ እንደገና እኔ ዝም ብዬ ሳመልክህ እኔ ዝም ብዬ ሳመልከው እኔ ዝም ብዬ ሳመልከው እኔ ዝም ብዬ ሳመልከው የሰማይን መስኮቶቹን ከፈትክና በረከትን አወረድከው እንደገና ዝም ብዬ ሳመልክህ እኔ ዝም ብዬ እኔ ዝም ብዬ ሳመልክህ የሰማይን መስኮቶች ከፈትክና በረከትን አወረድከው እንደገና አይ እንደገና መልክህ አለ እንደገና መልክህ አለው እንደገና እኔ ዝም ብዬ ሳመልከው የሰማይን መስኮቶቹን ከፈትክና በረከትን አወረድከው እንደገና መልክህ አለው እንደገና መልክህ አለው እንደገና አረንደው ምን ይሻለኛል ዝም ብሎ እግዚአብሔር ይባርከኛል አረንደው ምን ይሻለኛል ዝም ብሎ እግዚአብሔር ይባርከኛል እንደገና መልክህ አለው እኔ ዝም ብዬ ሳመልከው እኔ ዝም ብዬ ሳመልከው የሰማይን መስኮቶቹን ከፈትክና በረከትን አወረድከው እንደገና መልክህ አለው እንደገና ለማጣቱ ገብሃለው ለችግሩ ለማጣቱ ገብሃለው ለችግሩ ገለበረከቱ ገደብ የለው
ለቸገሩ ለማጣቶ ለቸገሩ ገለበረከቱ ከደባጣው ገለበረከቱ ከደባጣው ገለበረከቱ ከደባጣው ገለበረከቱ ከደባጣው እኔ ዝም ብዬ ሳመልከው እኔ ዝም ብዬ ሳመልከው እኔ ዝም ብዬ ሳመልከው እኔ ዝም ብዬ ሳመልከው የሰማይን መስኮቶቹ ከፈትከና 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 በረከትን አወረደው እንደገና ሸካባ መንፈስ አለ በሃይ ለገባው ሰው መንፈስ አለ አምልኩ በድጋሚ አዳንከኝ አዳንከኝ አባቴ አዳንከኝ አዳንከኝ ስንት ጊዜ ከጎዳታ ደከኝ አዳንከኝ አዳንከኝ አባቴ አዳንከኝ አዳንከኝ ስንት ጊዜ ከጎዳታ ደከኝ እኔ ራሴ አመሰግናለሁ ከመንፈሴ ዘምርልሃለሁ እኔ ራሴ አመሰግናለሁ ከመንፈሴ ዘምርልሃለሁ እንደችዬ ዘምራለሁ እንደችዬ ክብሬን ጥዬ ዘምራለሁ ክብሬን ጥዬ እንደችዬ ዘምራለሁ እንደችዬ ክብሬን ጥዬ ዘምራለሁ ክብሬን ጥዬ ዘምራለሁ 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 እኔ ራሴ አመሰግናለሁ ከመንፈሴ ዘምርልሃለሁ እኔ ራሴ አመሰግናለሁ ከመንፈሴ ዘምርልሃለሁ እንደችዬ ዘምራለሁ እንደችዬ ክብሬትዬ እንደችዬ ዘምራለሁ እንደችዬ ክብሬትዬ ዘምራለሁ ክብሬትዬ ዘምራለሁ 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 ምድረ በዳ የሆነኝ ጥላ ያኔ ተሸከመኝ ሆኖኝ ከለላ ያኔ ተሸከመኝ ሆኖኝ ከለላ ዛሬም ኢየሱስ ከኔ ጋራ ነው ጊዜና ሁኔታ የማይለወጠው ጊዜና ሁኔታ የማይለወጠው በምድረ በዳ የሆነኝ ጥላ ያኔ ተሸከመኝ ሆኖኝ ከለላ ያኔ ተሸከመኝ ሆኖኝ ከለላ ዛሬም ኢየሱስ ከኔ ጋራ ነው ጊዜና ሁኔታ የማይለወጠው ጊዜና ሁኔታ የማይለወጠው ጌታ ነው ጌታ ዛሬም ጌታ ጌታ ነው ጌታ ነገም ጌታ ጌታ ነው ጌታ ዛሬም ጌታ
ጌታ ነው ጌታ ነገም ጌታ ጌታ ነው ጌታ ዛሬም ጌታ ጌታ ነው ጌታ ነገም ጌታ ጌታ ነው ጌታ ዛሬም ጌታ ጌታ ነው ጌታ ነፍሴ በጌታ ሴት አደረገች በጌታ ሴት አደረገች ዛሬ በደራቷን ያሰበች በደራቷን ያሰበች ነፍሴ በጌታ ሴት አደረገች በጌታ ሴት አደረገች ዛሬ በደራቷን ያሰበች በደራቷን ያሰበች ድል አስለምዶኛል ጠላትን ማሸነፍ ረግጬው አልፋለሁ ሽጦሮ ቢሰለፍ ኢየሱስ ነጎልበቴ ስልጣንን የሰጠኝ አሸናፊው ጌታ አሸናፊ አረገኝ ዘመን መጣ መጣ የዜማ ወራቱ ኢየሱስ ሊከበርበት ሲመለክ በቤቱ ያማረ ዝማሬ ቅኔውም ለሱ ነው ሕይወት አንበሳ መታመኛዬ ነው መታመኛዬ ነው መታመኛዬ ነው መደገፊያዬ ነው መደገፊያዬ ነው መታመኛዬ ነው መታመኛዬ ነው መደገፊያዬ ነው መደገፊያዬ ነው መታመኛዬ ነው መታመኛዬ ነው መደገፊያዬ እሱ ቸርነት አምናን አለፌ እንድታው ክንዶ ላይ ተደግፌ በበረታው ክንዶ ላይ ተደግፌ አመልከዋለሁ የሰማዩን አምላክ አመልከዋለሁ ጌታ ነው ጌታ ዛሬም ጌታ ጌታ ነው ጌታ ነገም ጌታ ጌታ ነው ጌታ ዛሬም ጌታ ጌታ ነው ጌታ ነገም ጌታ ጌታ ነው ጌታ ዛሬም ጌታ ጌታ ነው ጌታ ዛሬም ጌታ ጌታ ነው ጌታ ነገም ጌታ ጌታ ነው ጌታ ዛሬም ጌታ ጳውሎስ እና ሰላስ በእስር ቤት ተጥለው ያለው በስራት መዝሙር ሲዘምሮ ለጌታ የእጃቸው ሰንሰለት ተፈታ ምስጋና ምስጋና መልካም ነው ዘማሪ ምስጋና መልካም ነው ዘማሪ ሰዋለው ለመላጊ እልልታን ጨምሪ ለጌታ ስግደትን ጨምሪ ምስጋና ምስጋና መልካም ነው ዘማሪ ምስጋና መልካም ነው ዘማሪ ሰዋለው ለመላጊ እልልታን ጨምሪ ለጌታ ስግደትን ጨምሪ ጳውሎስ እና ሰላስ በእስር ቤት ተጥለዋያ በስራት መዝሙር ሲዘምሮ ለጌታ የእጃቸው ሰንሰለት ተፈታ ምስጋና ምስጋና መልካም ዘማሪ ምስጋና መልካም ዘማሪ ሰዋለው ለአምላኬ እልልታን ጨምሪ ለጌታ ስግደትን ተጭኖብኝ የማልቸነውን የሞት ፍርሃት አርጎኝ መስጊድ መጫቅ ያዘኝ የኔነት ካባዬ አልቆ ነበር የመኖር ተስፋዬ ግን አንድ ቀን ወንጌል ሰማውኝ ይታደጋል ያድናል ሲሉኝ በዛች ዕለት እጄን አነሳው የዛች ዕለት ጌታን አገኘው በአገር በሰፈሩ እተማ ጀመረ የእናትና አባቱ ሃይማኖት ቀየረ ይህንን ያንበለው በእኔ ላይ ተነሱ
እኔ ቀመስኩትን ምነው በቀመሰው ኢየሱስ በጀኛ አማራጭ የሌለው ወደ ሰማይ መግቢያ ብቸኛ መንገድ ነው ያዳነኝ ኢየሱስ ነው ያስታረቀኝ ኢየሱስ ነው ከጻድቃን ጋር ኢየሱስ ነው እንደገዛኝ ኢየሱስ ነው በመስቀል ሞት ኢየሱስ ነው ያስታረቀኝ ኢየሱስ ነው አሃይ ክብር ይሁን ምስጋና ክብር ይሁን ወዳሴ ለርሶ ክብር ህዝቡን ጠርቶ ለባጀው ከነገድ ከቋንቋ ከዘር ክብር ይሁን ምስጋና ክብር ይሁን ወዳሴ ለርሶ ክብር ህዝቡን ጠርቶ ለባጀው ከነገድ ከቋንቋ ከዘር ክብር ይሁን ምስጋና ክብር ይሁን ወዳሴ ለርሶ ክብር ህዝቡን ጠርቶ ለባጀው ከነገድ ከቋንቋ ከዘር አጽያ ሰውሮን በጨለማ ወርዶን ያድንልኛ ደማ ዘላን በግሮ ተወርደ ወርዶን ያድንልኛ ሞተ በልጁ በኢየሱስ አባት ሆነን የዘላለም ሕይወት ለኛ ሰጠን ይብዛለት በዘወትር በዘለልታ ይገባዋልና ለዚህ ጌታ ክብር ይሁን ምስጋና ክብር ይሁን ወዳሴ ለርሶ ክብር ህዝቡን ጠርቶ ለባጀው ከነገድ ከቋንቋ አሜን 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 እሰይ እሰይ ክብር ሁሉ ለሰራው ጌታ ለእግዚአብሔር ይሁን ኢየሱስ ጌታ ነው ድንቅ ያምልኮ ጊዜ ነበር ዛሬ ደግሞ እግዚአብሔር ቅዱስ ነፍሳችንን ያነቃቃታል አል ያበረታታናል ኢንካሬጅ ያደርጋናል ዛሬ ኢየሱስ ጌታ ነው ዛሬ ደግሞ አንዱነት እንነጋገራለን ሃሌሉያ አሜን ከዚህ ፍትኔ አንድ ነገር ነገር ነበር ያልተጠቀምንበት ኃይል በሚል አንድ ትምህርት አስተምር ነበርና በእውነት ይሄ ያልተጠቀምንበት ኃይል ሳይሆን መጠቀም ለሚገባን ያልተጠቀምንበት ኃይል መጠቀም ለሚገባን በትክክለኛ እግዚአብሔር ለሰራው በትክክል ያልተጠቀምንበት ኃይል ዛሬ ደግሞ አንደበታችን ለትክክለኛ ዓላማ እንጠቀምበታለን አሜን ኢየሱስ ክርስቶስ ጌታ ነው ሃሌሉያ እዚ ምላሳችን ላይ ኃይል አለ እዚ አንደበታችን ላይ ኃይል አለ የእግዚአብሔር ትልቁ ጉልበቱ መናገሩ ነው ሃሌሉያ ይሄ ሰማይና ምድር የተሰራው እግዚአብሔር አለ ሆነ አለን እግዚአብሔር ይናገራል ይሆንለታል ኢየሱስ ክርስቶስ ጌታ ነው ዛሬ ደግሞ ሃሌሉያ ይሄንን ያልተጠቀምንበትን ሳይሆን ለትክክለኛ ዓላማና ለአግባቡ ያልተጠቀምንበት አንደበታችንን በትክክለኛው እግዚአብሔር ለሰራበትና ሃሌሉያ ለፈጠረበት ትክክለኛ አጀንዳ እንጠቀምበታል ኢየሱስ ክርስቶስ ጌታ ነው መጽሐፍ ቅዱስ በኢሳይያስ 50 ላይ ምን ብሎ እንደሚናገር ታቃላችሁ ቁጥር 20 ላይ ሃሌሉያ ኢየሱስ ክርስቶስ ጌታ ነው ሃሌሉያ ማለዳ ማለዳ ምላሴን ያነቃቃል ይላል ሃሌሉያ ኢየሱስ ክርስቶስ ጌታ ሃሌሉያ እግዚአብሔር የተማሩ ምላሶችን ሰጥቶኛል ይላል እግዚአብሔር የተማረ ምላስ ሰጥቶኝ የተማረ ምላስ እግዚአብሔር ሰጥቶኛል ሲል ኢሳይያስ ይሄ የተማረ ምላሳ አንቃ ቃላትን አቀናባብሮ የሚናገር ብቻ አይደለም ይሄ የተማረ ምላስ ይለዋል መጽሐፍ ቅዱስ ሲናገር እግዚአብሔር የተማሩ ምላሶችን ሰጥቶኛል የደከመውን በቃል እንዴት አርጌ ማበርታት እንደምችል አሜን ሃሌሉያ ሃሌሉያ የተማረ ምላስ ማለት ሃሌሉያ የደከመን የሚያበረታ ሃሌሉያ የተማረ ምላስ ማለት የወደቀን ሰው የሚያነሳ ይሄ አንደበታችን ከዚህ በኋላ ለአግባቡ ይውላል አሜን ኢየሱስ ክርስቶስ ጌታ ነው ለገንቢ ሥራ ይውላል ለማነጽ ይውላል ለመፈወስ ይውላል ሰው ለማንሳት ይውላል ዲስከረጅ ለማድረግ አይደለም ሃሌሉያ ለመምታት አይደለም ሃሌሉያ ሃሌሉያ ብዙ እኮ ኑ እንሰብሰብና ሃሌሉያ ኤርሚያስን በምላሳችን እንምታው ብለዋል ሃሌሉያ ይሄ ምላስ መቼ አይደለም
ማበረታቻ ነው። ዲስከረጅ ማረግ ያለም ሃሌሉያ ወደ ጎን ሃሌሉያ ወደ ጎን አለ የወደቀውን ማንሻ የደከመው ማበረቻ ይሄ ምላሳችን ለዚህ ብቻ ይውላል። ሃሌሉያ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ እግዚአብሔር የተማሩት ምላሶች ሰጥቶኛል። ሃሌሉያ የደከመውን በቃል እንዴት አድርጌ እንደማበረታው ማለዳ ማለዳ ደግሞ ያነቃቃኛል። ሃሌሉያ ዛሬ አለ ሰው ለማንሳት ተነቃቃ። ሃሌሉያ ሰው ለማንሳት መነቃቃት ይሁንልን። ሰው ለማበረታታት መነቃቃት ይሁንልን። በኢየሱስም ለመምታት አይደል ብዙ ሰው ዛሬ ለዲስከረጅ ለማድረግ የተነቃቃ ቆይ አገኘዋለሁ ጉድን እንደምሰራው የተነቃቃ ከዚህ በኋላ መነቃቃታችን ለማንሳት አሜን። በዚህ ምላሳችን ለማንሳት በዚህ ምላሳችን ለማበርታት ሰው ለማቆም ብቻ ይውላል ለማነጽ ብቻ ይውላል። አንተ አፍራሽ አይደለም ይሄ ምላስ አፍራሽ አይደለም ይሄ ምላሽ ገንቢ ነው ይሄ ምላሽ አዳል አውጪ ነው። ብዙ ሰው ይወጣል ጉልበት አለ አይደል አንደበት ላይ ጉልበት አለ። ኢየሱስ ክርስቶስ ጌታ ነው። ጌታ የተባረከ ይሁን። ሃሌሉያ ስለዚህ ዛሬ የምናገርበት ርስ ሃሌሉያ ኢየሱስ ጌታ ይህ ጊዜ ሃሌሉያ ሰዎችን ወዮላችሁ የምንልበት ሳይሆን አይዟችሁ የምንልበት ማጃካ ይህ ሲዝን ሃሌሉያ ኢየሱስ ክርስቶስ ጌታ ወየው ጉድህ የምንልበት አይደለም አይዞ የምንልበት ጊዜ ዛሬ ራሴ እንደዚህ ነው አይዞ አሜን አይዞሽ አሜን አይዞን አሜን ሃሌሉያ ሃሌሉያ ስጉ አሜን አሜን ሁሉ አስፈራርቶናል ቴሌቪዥኑ አስፈራርቶናል አይደለ ሰው አስፈራርቶናል ታክሲ ውስጥ አስፈራርቶናል ሬዲዮ ቤት ክፍት አስፈራሬ ነው እያንዳንዱ ነገር አይዞ የሚል የለም። ዛሬ ግን ሰብካችኋለሁ ዛሬ ግን እናገራለሁ አይዞ አሜን ሃሌሉያ አይዞኝ አሜን ሃሌሉያ አይዞሽ አሜን ሃሌሉያ ኢየሱስ ክርስቶስ ጌታ ነው። አይዞ ኢየሱስ ጌታ ነው። አይዞ ተባባለ ሃሌሉያ አይዞ ብሎ አጣገበያል አይዞ ሃሌሉያ ኢየሱስ ክርስቶስ ጌታ ትነሳለ አይዞ ነገ ይቀየራል አይዞ ሃሌሉያ ከፊት ለፊት ያለው እንደ ትላንትናው አይደለም አይዞ ብትወድቅ ትነሳለ አይዞ ሃሌሉያ ሄሪ ምስራች ነው ዛሬ እየመጣው አይዞ ሃሌሉያ ምላሶቻችን ለዚህ ይውላሉ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ጌታ የተባረከ ይሁን። ይሄ ምላሳችን ለዚህ የሚውል ነው። ሃሌሉያ መጽሐፍ ቅዱስ ሲናገር በሚገርማችሁ ሃሌሉያ ኢሳይያስ ምዕራፍ 41 ላይ እንደዚህ ብሎ ይናገራል። ኢሳይያስ ምዕራፍ 41 ሃሌሉያ ቁጥር 6 ላይ ሃሌሉያ ሁሉም እያንዳንዱም ባልንጀራውን ይረዳው ነበር ሁሉም እያንዳንዱም ባልንጀራውን ይረዳው ነበር ወንድሙንም አይዞ ይለው ነበር። ሃሌሉያ ምን ይላል ወንድሙንም ይለው ነበር አይዞ ሃሌሉያ ኢየሱስ ክርስቶስ አይዞ ይለው ነበር ይላል። ማካቴ ላባስ ለምን የተጠምቀምክበት ነው? አንደበትን ዲስከረጅ ለማድረግ ነው? ኢንከረጅ ለማድረግ ሃሌሉያ ለመጣል ነው? ለማንሳት ሃ ለማድከም ነው? ለማበርታት ሃሌሉያ ዛሬ ምሰብካችሁ ስብከት ይሄን ነው። አይዞ ይለው ነበር ወንድሙን። አይዞ በለው ወንድምን፣ አይዞ በለው ሃሌሉያ። አጠገቤ ቤተሰብን አይዞ በል፣ ጎረቤትን አይዞ በል፣ ቸርች ውስጥ አይዞ በል ሃሌሉያ። ለጻድቁ እኮ እንደዚህ በለው ይላል ሃሌሉያ። ምትለው ምረጥ እንጂ ጻድቅን ሃሌሉያ። አጠገቤ ያለውን ሰው ምትለው ምረጥ እንጂ ኢየሱስ ክርስቶስ ጌታ ነው። አንተ አንበሳ ነህ በለው፣ አንተ ጀግና ነህ በለው ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አይዞ ማካራዲላባስ ኤ ሲዝናችን ነው። ኤ ጊዜያችን ነው። አይዞ እርስ በርስ ወንድሙም ለወንድሙ ይላል፣ አንዱ ለአንዱ ይላል። አይዞ ይለው ነበር። ማኪላሳዳ ምን ይለው ነበር? አይዞ ይለው ነበር ይላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሃሌሉያ ከዚህ በኋላ በመላሳችን ሃሌሉያ ከዚህ በኋላ ባንደበታችን ሰዎች ይበረቱበታል። አይዞ እንልበታል። ማቺክ አይዞ እንልበታል። ኢየሱስ ክርስቶስ ጌታ ነው። እዚሁ ኢሳይያስ መጽሐፍ ላይ ሃሌሉያ ኤ ኢሳይያስ ላይ የተጻፈ መጽሐፍ ኢሳይያስ የነበሩ ሰዎች ዲስከረጅ ሆነዋል። በቃ ሃል በምርኮ ዲስከረጅ ሆነዋል። በቃ በተለያየ ኃጢአት ዲስከረጅ ሆነዋል። ስለዚህ ነው ይሄን ቃል የሚናገሩት። ኢሳይያስ ምዕራፍ 35 ቁጥር 3 ላይ ሲናገር የደከሙትን እጆች አበርቱ፣ ሃሌሉያ የላሉትን ጉልበቶች አጽኑ። ሃሌሉያ ኢየሱስ ክርስቶስ ጌታ ነው። የደከሙትን እጆች አበርቱ፣ የላሉትን ጉልበቶች አጽኑ። ጉልበት ላልቷል፣ አጽኑ። እጅ ደክሟል፣ አበርቱ። ሃሌሉያ በምን እናበርታ? በምን እናበርታ? ሃሌሉያ ምን መሳሪያ አለን የምናበረታበት? ለማበርታት እኮ የላላውን ለማጽናት የደከመውን ለማበርታት የሆነ መሳሪያ ያስፈልጋል። በምን ሲሏቸው፣ ሃሌሉያ ምን እንደተቃለት በርቱ። ሃሌሉያ በሏቸው። አሜን። ማጃካራ ሌላ መሳሪያ የለም። በርቱ በሏቸው። ማጃካራ አንደበታችሁን ተጠቀሙ። በርቱ በሏቸው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ የላላውን በምን ላጽሙ? የደከመውን በምን ላበርታው? ስትል በርታ በለው፣ አይዞ በለው፣
ይበረታል። ኢየሱስ ክርስቶስ ጌታ ነው። ስለዚህ አይዞ የሚል ቃል ከዚህ በኋላ ካፋችን ይወጣል። ዛሬ መልእክት አለኝ፣ አይዟችሁ። አሜን። ማጃክ አይዞ። አሜን። አይዞሽ። አሜን። ሃሌሉያ። አይዞ። አሜን። ማጃካ ራባስ እርሴ እንደዚህ ነው። አይዞ። አሜን። ማጃካ አይዞሽ። አሜን። አይዟችሁ። አሜን። በርቱ። ሃሌሉያ። ማካራ ባዲያ ተወጣለ። ሃሌሉያ ሃሌሉያ። እግሪሽ ለቆላኑ ተራራ ላይ ይወጣል። ዛሬ አስቸገረ የማይለወጥ የመሰለ ይለወጣል። አይዞ። አሜን። ኢየሱስ ክርስቶስ ጌታ ነው። እዚ አፍ ላይ የሚፈጥር ቃል አለ። አሜን። አፍ ላይ የሚያበረታ ቃል አለ። ካፍ ይሄ አይዞ ሲወጣ ሰውስ ገብቶ አቅም ነው። ሰውስ ገብቶ ጉልበት ነው። የኔ አይዞ ምን ያመጣል አትበለኝ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። ያንተ ዲስከረጅ የሚያደርግ ነገር ሰው ሰብሮ የለ እንዴ? ኢየሱስ ጌታ ነው። ሰው አድክሞ የለ እንዴ? ሃሌሉያ። አልችልም ብለ ሰውየው ወይኔ አልችልም አለ ብሎ የለ እንዴ ሰው? ኢየሱስ ክርስቶስ ጌታ። እስቲ ሰው ዘንጦ ከቤቱ ዘንጦ ሲወጣ ወይ ዛሬ አላማረብም ሸሚዙ ምንድነው በለው እስቲ። ሲያይ ነው የሚውለው ሸሚዙ። ሲያይ ነው ቃል ከባድ ነው። ሲያይ ነው የሚውለው ሸሚዙ። ጸጉሩ ምንድነው ዛሬ ብትም ሲነካካ ነው የሚውለው። ንግግር ከባድ ነው። ሃሌሉያ። አምሮባል በለው እስቲ። ሃሌሉያ። እንዲህ ሲል ነው የሚውለው ቀኑ ሙሉ። ሃሌሉያ። ቃል ፓወር አለው። ቃል ጉልበት አለው። ቃል አቅም አለው። ማንጃ የምትናገረው ደግሞ አይዞ ከሆነ ጉልበት አለው። አሜን። ኢየሱስ ክርስቶስ ጌታ ነው። አይዞ የሚል ቃል ካወጣ ጉልበት አለው። አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ግን የሚገርማችሁ ነገር ኢየሱስ ክርስቶስ ጌታ ነው። አሜን። በመንፈሳዊ ዓለም ሃሌሉያ፣ ኢየሱስ መንፈሳዊ ሰዎች የሚሉት አይዞ ግን ከንግግር በላይ ነው። ማጃ ካራባስ ሃሌሉያ። ከንግግር በላይ ነው። ሃሌሉያ። የኔና ያንተ አይዞ ግን ከንግግር በላይ ነው። ከቃላት በላይ ነው። ሃሌሉያ። አይዟችን ውስጥ ጉልበት አለ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ አይዞ ስትል ንግግር ብቻ አይደለም። አይዞ ስትል ቃል ብቻ አይደለም። አይዞ ስትል የሆነ ወሬ ብቻ አይደለም የምታወራው። ከአይዞ ጀርባ ሃሌሉያ ተጨባጭ የሆነ መፍትሄ አለ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ባይዘዌ አይዞህን ሃሌሉያ አይዞን አይዞ የሚል ሰው ሃሌሉያ አይዞ አይዞ እንደሚል ሰው ይለያያል። ኢየሱስ ክርስቶስ ጌታ ነው። አይዞ የሚል ሰው አለ አይዞ እንደ አይዞ ባይ ይለያያል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ለምሳሌ ታመተኝተ እያልክ እያቃሰልክ አለ አስታማሚ አይዞ ሲልህና ዶክተር አይዞ ሲልህ ይለያያል። ሃሌሉያ ሃሌሉያ። አይዞን አይዞ የሚል ሰው ወሳኝ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሃልተን ታመተኝተ ሃሌሉያ አስታማሚ መጥቶ አይዞ ሲልህና ጋውን የለበሰ ማዳመጫ እዚህ ጋር ያደረገ ሰውዬ መጥቶ አይዞ ሲልህ ለውጥ አለው። ሃሌሉያ። አይዞን ሃሌሉያ ጉልበት የሰጠው አይዞ ባዩ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አይዟችን እንዳይዞ ባዩ ጉልበት አለው። ማጃራባስ ዛሬ አይዞ የሚል የሰራው ጌታ እግዚአብሔር ነው። አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አስታማሚ አይዞ ሲል ሊያጽናና ሊሆን ይችላል። ኢየሱስ ጌታ ነው። ዶክተር ግን አይዞ ሲል ከመረጃ ጋር ነው፣ ከመድኃኒት ጋር ነው፣ ከኢንፎርሜሽን ጋር ነው። ሃሌሉያ። ዶክተሩ አይዞኝ አለኝ ሃሌሉያ እንደምፈወስ ተስፋ አለኝ ማለት ነው ትላለ። ሃሌሉያ። አስታማሚ ግን ብርቱካን ይዞ መጥቶ አይዞ ቢል ሃሌሉያ አለ ምን በቃ ሊያጽናናኝ ነው፣ ስንት አይዞ አይቻለሁ ትላለ። ዶክተር አይዞ ካለ ግን ጉልበት አለው፣ ተስፋ አለው፣ መድኃኒት አለዋ። ሃሌሉያ። መረጃ አለዋ፣ ስለ በሽታ ያቃላ፣ ስለ ነገ መፈወስ ተስፋ ይዞ ነው አይዞ ያለ። ኢየሱስ ክርስቶስ ጌታ ነው። ኢቭን ሃለ ዶክተር ገና ሲገባ አስተማታት ሆስፒታል ውስጥ አይተ እንደሆነ ታካሚው ይበረታታል። ነጭ ያረገ ምንም ይሁን ምን ነጭ ያረገ ሲመጣ ይበረታታል። ለምን? የሆነ መረጃ ይዞ ፊቱ ኩስኩስ ካለ አይዞ ካላለ ምን ይደረጋል እንግዲህ ካለ ችግር አለ። አይዞ ካለ ግን ፈገግ ብሎ ተስፋ አለኝ ማለት ነው ትላል። እሱ ራሱ ሜዲሲን ነው አለ። እሱ ራሱ ሕክምና ይሆናል። ኢየሱስ ክርስቶስ ጌታ ነው። ዛሬ ደግሞ ሀራጅ አራባስ አይዞ የሚል ሰማይና ምድር የፈጠረ ጌታ ነው። አሜን። ሃሌሉያ። ነገር በሙሉ እጁ ላይ ያለ ጌታ ነው። ነገን የሚያቀ ጌታ ነው። ሃሌሉያ። ነገ በኋላን የሚያቀ ጌታ አይዞ ይልሃል። ቺላባሳራ ሃሌሉያ። ዛሬ አንድ ሰው በርትቶ ይወጣል። ዛሬ አንድ ሰው ጠንክሮ ይወጣል። እላችኋለሁ ዛሬ እግዚአብሔር በላችኋለኝ አይዟችሁ። አሜን። ማጃ ካራባስ ሃሌሉያ። ሃል መጽሐፍ ቅዱስ ላይ ማአት አይዞ አለ። ማጃ ማአት አይዟችሁ አለ። ግን አይዟችሁ በሙሉ ሃሌሉያ ከጀርባው
የሆነ ተጨባጭ ከጀርባው የሆነ መፍቴ ከጀርባው የሆነ መልስ አለው። ኢየሱስ ክርስቶስ ጌታ ነው። ተራ አይደለም። ለምሳሌ መጽሐፍ ቅዱስ ሲናገር አለ እግዚአብሔር ይላል መጽሐፍ ቅዱስ ምዕራፍ ዘፍጥረት ምዕራፍ 8 ቁጥር 1 ላይ እግዚአብሔር ኖህንና በመርከቡ ያሉትን ሰዎች በሙሉ እንስሶችንም አሰበ ይላል። ሃሌሉያ አሜን። አሰበ ማለት ያንተ ማሰብ ተዛለው ሊሆን ይችላል። የእግዚአብሔር ማሰብ ግን ተራ ማሰብ አይደለም። ማጃዳባት ሃሌሉያ አሰበ ይልና ሃሌሉያ ሆ ጎደለ ይላል። ማጃራባት እግዚአብሔር ሲያስብ ሊያጎለው ነው። ሃሌሉያ ሃሌሉያ ያ የጥፋት ዋሲያ ሲያንዶለዱል የነበረው ሰማይና ምድርን ዘጋው ምንጩን ዘጋውና ሆ ጎደለ ይላል። ሃሌሉያ እግዚአብሔር ሲያስብ ሆ ሊያጎል እንጂ ሊል አይደለም። ሃሌሉያ እግዚአብሔር መጣና ምን አለ? ሃሌሉያ ዘፍጥረት 21 ላይ እግዚአብሔር መጣና እግዚአብሔርም ሳራን አሰባት ይላል። ትዛለችው ሳራ ማለት አይደለም። ሃሌሉያ ማህፀኗን ከፈተ ይላል። ጸነሰች ይላል። እግዚአብሔር ሲያስብ ከመፍቴ ጋር ነው። እግዚአብሔር ሲያስብ ከተጨባጭ ሰብስታንስ ጋር ነው። እግዚአብሔር ሲያስብ ከመልስ ጋር ነው። የእግዚአብሔርም ዛሬ አይዞ የሆነ መልስ አለው። አሜን። ሃሌሉያ ኢየሱስ ጌታ ነው። ዛሬ እግዚአብሔር ይላል አይዞ። አሜን። ማዛካራባስ አይዞ ኢየሱስ ክርስቶስ ጌታ ነው። ዛሬ እግዚአብሔር እንደዚህ ይላችኋል። ሃሌሉያ የሰራው ጌታ እግዚአብሔር እንደዚህ ይላል አይዟችሁ። አሜን። ሃሌሉያ በተለያየ ነገር የተምታታችሁ ግራ የገባችሁ የተጨነቃችሁ አንዱን ስትዘጉት አንዱን ስትሉት አንዱ የሆነ ነገር ርፍ አልኩስትሩ የሆነ ነገር የሚመጣባችሁ ሰዎች አይዟችሁ። አሜን። ማቻራባት እዚህ አይዟችሁ ውስጥ ግን ተራ ንግግር አይደለም። እዚህ አይዟችሁ ውስጥ ግን ተራ ቃል ሳይሆን ሰብስታንስ አለው፣ መልስ አለው፣ መፍቴ አለው። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ላይ ማአት ሰው አይዞ ተብሏል፣ ህዝብ አይዞ ተብሏል፣ እስራኤል አይዞ ተብሏል። ሃሌሉያ በጦርነት መካከል አይዞ ተብሏል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሁለተኛ ዜና ምዕራፍ 32 እንይ። ሁለተኛ ዜና ምዕራፍ 32 እግዚአብሔር ቃል ሲናገር ምዕራፍ ሁለተኛ ዜና ምዕራፍ 32 የእስራኤል ህዝብ በሙሉ ሃሌሉያ ንጉስ ሰናክሬም መጥቶ የሶሪያ ንጉስ አስጨንቋቸዋል። በቃ በጣም አስጨንቋቸዋል። ጦርነት በስቶባቸዋል። በጣም ብዙ ጦር አምጥቶባቸዋል። የዚህ ጊዜ ሃሌሉያ ኢየሱስ ክርስቶስ ጌታ ነው። ሁሉንም በከተማው በር ምዕራፍ 32 ቁጥር 6 ላይ አይዟችሁ ሊል ነው። ሃሌሉያ ሁሉንም በከተማው በር ወዳለው አደባባይ ሰበሰበና ሃሌሉያ ሰበሰበና ጽኑ አላቸው። ሃሌሉያ ሰናክሬምን አትፍሩ አይዟችሁ ጽኑ አለ። ሃሌሉያ የሶሪያ ሰራዊትን አትፍሩ አይዟችሁ ጽኑ አለና ሃሌሉያ አይዟችሁ አለ። ሃሌሉያ አይዟችሁ አይዟችሁ። ሃሌሉያ ተራ አይደለም። ኢየሱስ ጌታ ነው። ቀጥሎ ምን ተጨባጭ ነው፣ ሰብስታንስ ያለው ነው። አይዟችሁ ሃሌሉያ አላቸውና እንደዚህ ከኛ ጋር ያለው አራራዛ ከነሱ ጋር ካለው ይበልጣል። አሜን። ማጃራ አሜን አሜን። ከኛ ጋር ያለው አለሃለ ከነሱ ጋር ካለው ይበልጣል። አይዟችሁ አለ። አይዟችሁ ምላችሁ ዝም ብዬ አይደለም አለ። ከኛ ጋር ያለ የሆነ ኃይል አለ። ከነሱ ጋር ካለ የሚበልጥ ከነሱ ጋር ካለ የሚበልጥ ከነሱ ጋር ያለ ብልጫ ያለው አይዟችሁ። አሜን። ሃሌሉያ ከኛ ጋር ያለው ይበልጣል። ካንተ ሳይድ ያለው ይበልጣል። ከቻሌንጅ ሳይድ ያለው አይደለም። ሃሌሉያ ከማዕበል ሳይድ ያለው አይደለም። የማዕበል ጉልበት አይደለም። የዛኛው ክፋት አይደለም። እኛ ጋር ያለው ይበልጣል። አይዟችሁ አለ። ማጃ ካራባስ ኢየሱስ ክርስቶስ ይሄ አይዟችሁ ተራ አይደለም። በላጭ አሳይቶ ነው። ሃሌሉያ አሸናፊ አሳይቶ ነው። ይሄ አይዟችሁ ቀላል አይደለም። ሃሌሉያ ጉልበትን አሳይቶ ነው። ሃሌሉያ ኢየሱስ ክርስቶስ ጌታ ነው። ይበልጣል። ካንተ ጋር ያለው ይበልጣል። ካንተ ጋር ያለው ይበልጣል። ካንተ ጋር ያለው በላጭ ነው። ከጠላት ካንተ ጋር ያለው በላጭ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ዛሬ ራሱ በምን ልትበልጡ ፈለጋችሁ? ሃሌሉያ እዚህ ጋር ኮምፔር የሚያደርገው ነገር አለ። ኮምፔር የሚያነጻጽረው ነገር አለ። ሃሌሉያ እኔ ጋር ያለው አይደለም ይለው፣ እኔ ጋር ያለ ገንዘብ እነሱ ጋር ካለ ገንዘብ፣ እኔ ጋር ያለ የጦር መሳሪያ እነሱ ጋር ካለ የጦር መሳሪያ ይበልጣል። አይደለም ያለው አይደለም ያለው። አሁን ውድድሩ የጦር መሳሪያ አይደለም። አሁን ውድድሩ የገንዘብ አይደለም። አሁን ውድድሩ የሰራዊት አይደለም። አሁን ውድድሩ የወታደር አይደለም። አሁን ውድድሩ የሆነ የጀነራል አይደለም። አሁን ውድድሩ የአምላክ ጋር አለ አለ። እኛ ጋር ያለ አለ አለ። እነሱ ጋር ካለው ግን አለ እኔ ጋር ያለው አለ እኛ ጋር ያለው ይበልጣል። አይዟችሁ
ማጃካ አይዟችሁ ሃሌሉያ የዛሬው አይዟችሁ ሙሉ ታቃለ አንተ ጋር ያለው ስለሚበልጥ ነው አሜን ስላላወቀው ነው እንጂ አንተ ጋር አሁን ከፈረጋቸው ሃሌሉያ ለካኛ ጋር ያለው ይበልጣል አሜን ማጃካራ ለካኔ ጋር ያለው ምን ያረጋል ይበልጣል ኢየሱስ ክርስቶስ ጌታ ነው እኔ ያለኝ አይደለም እነሱ ካላቸው ይበልጥ አይደለም እኔ ያለኝ አምላክ እነሱ ካላቸው አምላክ ይበልጣል አሜን ኪዳን ይበልጣል አሜን ኃይል ይበልጣል አሜን ሃሌሉያ ስለዚህ አይዟችሁ አሜን ማዛካራ ባደ ሃሌሉያ እኔ ልባርካችሁ ዛሬ ከበለጣችሁ በእግዚአብሔር ብለጡ አሜን በገንዘብ አትብለጡ አሜን ሃሌሉያ በእግዚአብሔር ብልጫውን ያዙት አሜን ከኛ ጋር ያለው ይበልጣል አሜን ማዛካ አይዟችሁ አሜን ሃሌሉያ ሰናክሬም ከቧል ሰናክሬም ከቧል የጦር መሳሪያ ያለው ከቧል አይዟችሁ አሜን ለምንድን ነው አይዞ የምትለን ዝም ብለህ ታራ ነው አይደለም ከነሱ ጋር ያለው ከኛ ጋር ካለው እኛ ጋር ያለው ይበልጣል ማጃ ከፍ አረገሚ ሃሌሉያ ኢየሱስ ክርስቶስ ጌታ ነው ማራዲላባስ አይዟችሁ አሜን ይበልጣል እናንተ ጋር አይዟችሁ ይበልጣል ከከበባችሁ በላይ እናንተ ጋር ያለው ይበልጣል ከ ሊያሸንፋችሁ ቆጣ በላይ እናንተ ጋር ያለው ይበልጣል አሜን አይዟችሁ ሃሌሉያ ስለዚህ አይዟችሁ ተራ ነው ከመፍቴ ጋር ነው ከመልስ ጋር ነው አቀመን አሳይቶ ነው ጉልበትን አሳይቶ ነው ሃሌሉያ ኢየሱስ ክርስቶስ ጌታ ነው ሃሌሉያ ኢየሱስ ክርስቶስ ጌታ ነው ሌላ አይዟችሁ ላሳያችሁ ኢየሱስ ጌታ ነው ሌላ አይዟችሁ ላሳያችሁ ማካራ ባዳ ሃሌሉያ ሐዋርያ ሥራ ምዕራፍ 27 ላይ የእግዚአብሔር ቃል ሲናገር ሃሌሉያ ሐዋርያ ሥራ ምዕራፍ 27 ላይ የሚገርም ቃል አለ ሐዋርያ ሥራ ምዕራፍ 27 ላይ ጳውሎስ ሃሌሉያ እነ ጳውሎስ በመርከብ ተሳፍሮ መሄድ ከጀመሩ በኋላ አውራቂስ የተባለ ከፍተኛ ንፋስ መጣ ይላል መጽሐፍ ቅዱስ ሲናገር ቁጥር 25 ላይ መርከቢቷ በጣም ተናወጠች መርከቢቷ በጣም ተረበሸች ሃሌሉያ ከዛ በኋላ መጽሐፍ ቅዱስ ቁጥር 25 27 25 ሐዋርያ 10 እንደዚህ ይላል ስለዚህ እናንተ ሰዎች ሆይ አይዟችሁ አሜን ሃሌሉያ ኢየሱስ እናንተ ሰዎች ሆይ ምን አይዟችሁ ቻካ ኢየሱስ ጌታ ነው ሃሌሉያ አይዟችሁ ግን ተራ አይዟችሁ አይደለም ሃሌሉያ እናንተ ሰው አሁን ተራባብሻል እንደው መጽሐፍ ቅዱስ ሲናገር የረብሻው መጠን ሲያስቀምጥ ሃሌሉያ ኢየሱስ ክርስቶስ ጌታ ነው መርከቡም ይላል ቁጥር 15 ላይ መርከቡንም ተነጥቆ ንፋሱም ሲቃወም መሄድ ስላልቻለን ለቀን ተነዳን በቃ ለቀን ተነዳን ለቀን ማኔጅ ማድረግ አቃተን መርከቡን ራሱ ቻሌንጁን ማኔጅ ማድረግ መቆጣጠር አልቻልንም አሁን ያለን ተስፋ ምንድነው በቃ እንደፈለክ አርገነ ብለን ለማአበሉ ራሳችንን ሰጠን ለቀን ተነዳን አንደዚህ በቃ ቻሌንጁ እንደፈለጋውንስ በቃ በዚህ በደፍነው በዚህ ቢዘው በዚህ በመወከረው በዚህ በኩል በዚህ በቃ ምንም ልቆጣጠረው ስላልቻልኩ በቃ እንደፈለክ ምትሉን ለቀን ተነዳን በቃ አልቻልንም እንደዚህ ለቀ የተነዱ ከዛስ እንደው ደሞ ትንሽ ብንተርፍ ብለን ከመርከቡ ቃል ያወጣን ቢጎድል ብለን ደሞ ምን አረግን ጣልን ደሞ ይላሉ ምጥሉት ማት ነገር ያስጣላቸው ማት ነገር አለ ቻሌንጅ ብዙ ነገር አስጣላቸው ንብረት አስጣላቸው ብዙ ነገር አስጣለ ከዛስ በኋላ ፀሐይን ሳና ይላል ሳምበላ ብዙ ቀን ቆየን ደሞ ይላል ከፍተኛ ቻሌንጅ ውስጥ መጣና ምን አለ አይዟችሁ ሃሌሉያ ኢየሱስ ጌታ ነው አይዟችሁ ሃሌሉያ ምንድነው አይዟችሁ እንደዚህ ለቀን ከተነዳን በኋላ ቃቀታለን በኋላ ካልበላን ካልተጣን በቃ ስብርብራችን ቆጣ በኋላ አይዟችሁ ትለናል የምን አይዟችሁ ነው እዚህ ጋር ለስብር አይዟችሁ ሃሌሉያ ይሄ አይዟችሁ ግን ተራ ቃል አይደለም ይሄ አይዟችሁ ግን ተራ ንግግር አይደለም አይዟችሁ አለና እንደዚህ ያለ ሃሌሉያ እንደ ተናገረኝ አለ ሃሌሉያ ሃሌሉያ ለካ ጳውሎስ አይዟችሁ ሚለው ተናግሮት ነው ቃል ይዞ ነው ንግግር ይዞ ነው ለካ ድምጽ ይዞ ነው ትንቢት ይዞ ነው ለካ ሐራጃ ራባሳ ሃሌሉያ ሃሌሉያ እግዚአብሔር ከተናገረ እግዚአብሔር ካለማ ሃሌሉያ የተጣለም ቢሆን እንደገና ወደ መርከቡ ይመለሳል ሃሌሉያ ለቀን ብንነዳ እንደገና መቆጣጠር እንችላለን ሃሌሉያ ንፋሱ የሚታዘዝለት እሱ አይደለም እንዴ ሃሌሉያ አውራቂስ እሱ ማለት የሚችል እሱ አይደለም እንዴ ሃሌሉያ አይዟችሁ ሀ የምን አይዟችሁ ሲል እንደተናገረኝ ዛሬ ለይት አለ የእግዚአብሔር መልአክ መጥቶ ተናግሮኛል አለ ሃሌሉያ ከመርከቡ አለ አንድ ነፍስ እንኳን አይጠፋም ብሎኛል አይዟችሁ ሃሌሉያ ደሙ መናገር ብቻ አይደለም እዚህ ጋር ሲናገር መናገር ብቻ አይደለም አለ ሃል እንደተናገረኝ እንዲሁ እንዲሆን እግዚአብሔርን
አምነዋለሁ። ሃሌሉያ። ይሄ ተናጋሪ ዝም ብሎ ተናጋሪ አይደለም ማለት። ይሄ ተናጋሪ የተናገረው እንደሚሆንለት አምናለሁ። አይዟችሁ። አሜን። ቸራባዛራ። ሃሌሉያ። ሃሌ በዚህ ሁኔታውስ ጳውሎስ አይዟችሁ ሲል ለካ ጀርባው ላይ አንድ ነገር ይዞ ነው። ተራ አይዟችሁ አይደለም። ተናግሮኛል። አሜን። ተናግሮኛል ብሎኛል። ስለአለኝ አይዟችሁ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አይዞ አይዞ ባይህን ያክላል። ማጃራባ አይዞ አይዞ ባይህን ያክላል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አንተ እንደ ደና ደና በጣም ብር በተቸገርክ ጊዜ አንድ በጣም ሚሊዮነር ሰው መጥቶ አይዞ ሲል እንዴት ነው የምትሆነው? ሃሌሉያ። ይሄ አይዞ ተራ ነው እንዴ? ሃሌሉያ። ሊፈርምልህ ነው ማለት ነው። ትጽናናለህ አይደል? ካንተ በታች ሆነ ሰው መጥቶ አይዞ ይል ምን ትላለህ? አይዞ አይዞ ባይን ያክላል። ሃሌሉያ። ዛሬ አይዞ የሚል እግዚአብሔር ነው። ሃሌሉያ። ጳውሎስ እንደዚህ አይዟችሁ። አሜን። ምንድነው አንተ አይዞ ተራ ምት? ኖ ይሄ አይዟችሁ ተራ አይደለም፣ ተጨባጭ ነው። ሰብስታንስ ያለው ነው፣ መፍቴና መልስ ያለው አይዞ ነው። ሃሌሉያ። እግዚአብሔር አይዞ ካለ የሆነ ነገር ሊሰራ ነው። ከጀርባ የሆነ ነገር አለ። አይዟችሁ አላችሁ። እንደዚህ ለቀው የተነዱትን ማዕበል የሚያናውጣቸው ነው። ያን ወዲ መርከብ ተሰብሯል፣ ስብርብር ወጦ። አይዟችሁ ተናግሮኛል እግዚአብሔር። አሜን። የተናገረኝ እግዚአብሔር ደግሞ እንደዛው እንደተናገረኝ እንደሚያደርግ አምነዋለሁ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ታዲያ አልሆነም። 28 ላይ በደና ደረሱ ይላል። በቃ አይዟችሁ አለ። ሃሌሉያ። ኢየሱስ ጌታ ነው። አይዟችሁ ብሎ አያስበላህም። ዘዛሬ አይዞ ባይ አያስበላህም። አይዞ እንዳለ እንደዛው ያድንሃል፣ ያወጣሃል። ዛሬ አንድ ሰው ይወጣል። ዛሬ አንድ ሰው ሃሌሉያ ካራባጃራባሰ ይተርፋል። ዛሬ አንድ በዚህ አይዞ ሃሌሉያ፣ በዚህ አይዞ ዛሬ አንድ ሰው ከሸለቆ ውስጥ ይወጣል፣ ከምጥ ውስጥ ይወጣል። ሃሌሉያ ይተርፋል። ዛሬ አይዟችሁ፣ አይዟችሁ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሜን፣ አሜን፣ አሜን። ሃሌሉያ። ሌላ አንድ የመጨረሻ አይዟችሁ ላሳያችሁ። ኢየሱስ ክርስቶስ ጌታ አይዟችሁ። አሜን። አይዞ፣ አሜን። አይዞሽ፣ አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ወንጌል ምዕራፍ 16 ላይ ምዕራፍ 16 ቁጥር 33 ላይ እንደዚህ ይላል። ኢየሱስ ጌታ ነው። ምዕራፍ 16 ቁጥር 33 ላይ እንደዚህ ይላል። በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያችኋለሁ ይልና፣ በዓለም ሳላችሁ ደግሞ መከራ አለባችሁ ይልና፣ ሃሌሉያ። ነገር ግን አይዟችሁ። ሃሌሉያ። ነገር ግን አይዟችሁ። ኢየሱስ ጌታ ነው። ሃሌሉያ። በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ። ኢየሱስ ይሄ አይዞ ባይ ማን ነው? ኢየሱስ እኮ ነው። አይዟችሁ ይልና እንዴ፣ መከራ አለባችሁ ብለን አይዟችሁ ትለናል እንዴ? ምንድነው መከራ አለባችሁና አይዟችሁ ማለት? ሃሌሉያ። ልታበረታታ ነው አይደለም? አለ። ሃሌሉያ። መከራ አለባችሁ አለና አይዟችሁ። ይሄ አይዟችሁ ግን ተራ አይደለም። ኢየሱስ ጌታ ነው። እኔ አለ ዓለምን አሸንፌያለሁ። አሜን። ሃሌሉያ። ሃሌሉያ። አሁን ያጋጠማችሁ አለ ያሸነፍኩት ነው የደቆስኩት። ኢየሱስ ጌታ ነው። አይዟችሁ እኔ ዓለምን አለ አሸንፌያለሁ አለ። ሃሌሉያ። እኔ ዓለምን ካሸነፍኩ ደግሞ አለ ዓለምን ታሸንፋላችሁ። ሃሌሉያ። አይዟችሁ አለ። ሃሌሉያ። በምድር ሳላችሁ መከራ አለባችሁ፣ በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ። ለምን ስትለው እኔ ዓለምን አሸንፌያለሁ። አሁን ያጋጠማችሁ መከራ ያልተሸነፈ አይደለም፣ አሸናፊም አይደለም፣ ያልተሸነፈም አይደለም፣ አሸናፊም አይደለም። የተሸነፈ ነው አለ። ያሸነፍኩት ነው አለ። ሃሌሉያ። ያሸነፍኩት ጠላት ነው ያጋጠማችሁ። አይዟችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አይዟችሁ አለ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አይዟችሁ፣ አሸንፌዋለሁ። አይዟችሁ፣ አሸንፍ፣ እረትቼዋለሁ። ታሸንፉታላችሁ። እግዚአብሔር አይዞ ሲል ኦልሬዲ ሃሌሉያ ዝም ብሎ በቃላት ጋጋታ ኢንካሬጅ ሊያደርግ ብቻ ሳይሆን ሃሌሉያ ሃሌሉያ እንዳሸነፈው ስላወቀ ነው። ስለዚህ ዛሬ ያጋጠማችሁ ነገር በሙሉ ተሸንፏል። አሜን። ተሸንፏል። ኦልሬዲ ዲፊትድ። ኦልሬዲ ተሸንፏል። የተሸነፈ ነው ያጋጠማችሁ። ሃሌሉያ። የተሸነፈ ማሸነፍ ያስቸግራል። የተሸነፈ ማሸነፍ ያስቸግራል። ኢየሱስ ጌታ ነው። ለዛውም ደግሞ መሸነፉን የነገረን ማደቦች ኢየሱስ ጌታ ነው። ለዛውም ደግሞ መሸነፉ ተነግሮ ሃሌሉያ። እሱም ማሸነፍ ያቅታል። ዓለምን አሸንፌያለሁ። አይዟችሁ። አሁን ያጋጠመቻችሁ ዓለም፣ አሁን ያጋጠማችሁ ክፋት የተሸነፈ ነው።
የተሸነፈ ነው ኦሬዲ ነው ያሸነፍኩት ነው አለ ኢየሱስ ጌታ ነው ተባርካችኋለሁ ዛሬ አይዟችሁ አሜን አይዞሽ አሜን ሃሌሉያ አይዞህ አሜን ሃሌሉያ ኢየሱስ ጌታ ነው የትም ዓለም ያላችሁ ሰዎች አይዟችሁ ሃሌሉያ ይሄን ቪዲዮ የምትከታተሉ ይሄን ፌስቡክ የምትከታተሉ በሙሉ አይዟችሁ ሃሌሉያ ዛሬ ቃል አለኝ አይዟችሁ አሜን አይዟችሁ ሃሌሉያ ይሄ አይዞ ያለ ሃሌሉያ ሆራ ባራባሽ ኦሬዲ ሃሌሉያ ዓለምን ያሸነፈ ነው አሜን ኢየሱስ ክርስቶስ ጌታ ነው ስለዚህ አይዟችሁላለሁ ዛሬ አበረታታችኋለሁ ዛሬ በዚህ በተማረ ምላሴ አበረታታችኋለሁ ሃሌሉያ የተማረ ምላስ ማለት ነገር አቀናባብሮ የሚናገር አይደለም የተማረ ምላስ ማለት ሰው የሚደግፍ ነው የወደቀ የሚያነሳ ነው የደከመ የሚያበረታ ነው ምላሳችሁን ለበጎ ነገር ተጠቀሙበት ሰው አይዞ በሉ ሰው ኢንካሬጅ አርጉ ሰው አበረታቱ ዛሬ እንደዚህ ላችኋለሁ አይዟችሁ አሜን ሃሌሉያ መርከብ ውስጥ ናችሁ መርከቡ ተሰበረ ማዕበል መጣ እግዚአብሔር ተናግሮናል አንድ ሰው አይጠፋም አይዟችሁ አሜን ሃሌሉያ ጦርነት አስቸግሯችኋል ሃሌሉያ በነሱ ካለው ከናንተ ያለው ይበልጣል በነሱ ያለው ከናንተ ያለው ይበልጣል በእናንተ ውስጥ ያለው ይበልጣል አይዟችሁ ሃሌሉያ ኢየሱስ ክርስቶስ ጌታ ነው ዓለም አስቸግራችሁ ኃጢአት ክፋት አስቸግራችሁ አይዟችሁ ዓለምና ኃጢአት ተሸንፏል አሜን ሃሌሉያ ሞት ተሸንፏል ሞት ወይ መውጊያ ሄታል ተብሏል ሃሌሉያ ተሸንፏል አይዟችሁ ዛሬ እንደዚህ ነው ኢንካሬጅ ማረጋችሁ ርሴ እንደዚህ ነው አይዟችሁ አሜን አይዞሽ አሜን አይዞሽ አሜን አይዞ አሜን አይዟችሁ አሜን ኢየሱስ ጌታ ነው የድል ዘመናችን ነው አሜን የክንውን ዘመናችን ነው አሜን በእኛ አይደለም ከኛ ጋር ባለው አሜን ሃሌሉያ ሰናክሬምን እናሸንፋለን ያለው በእኛ አይደለም ከኛ ጋር ያለው አሜን ከኛ ጋር ያለው ይሄ ተሸንፎማ ይሄ ድል ነሽ ሃሌሉያ ኦራዲ አላባራስ ገና ተወዳድሮ የማያሸንፍ አሸንፎ የጨረሰ ሃሌሉያ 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 የማሸነፉን ውጤት የሚያቀው ከውድድር በኋላ ያለውን እግዚአብሔር ኦራ ኦራዲ ሃሌሉያ ያሸነፈ ማዛካራዳ ኦሬዲ ያሸነፈ ያሸነፈ እግዚአብሔር ሃሌሉያ ውጤት በኋላ የማይባል እግዚአብሔር ሃሌሉያ ውጤቱ በኋላ ይነገራል የማይባል እግዚአብሔር ኦሬዲ ሲጀምር ያሸነፈ ከማሸነፍ የጀመረ ድል ነሽ እሱ እግዚአብሔር ከኛ ጋር ነው አሜን ዛሬ አውጃለሁ ለቤቴ አውጃለሁ ለራሴ አውጃለሁ መሸነፍ እማልችል ሰው ነኝ አሜን ኦሬዲ ካሸናፊዎች ተበልጣለህ ተባልኩ ሰው ነኝ አይዞ ተብያለሁ ወስጆአለሁ አይዞ ተብያለሁ ወስጆአለሁ ሃራዲና ማሳ ሃ እግዚአብሔር ዓለምን አሸንፏል እኔም አሸንፊያለሁ ኢየሱስ ክርስቶስ ጌታ ነው ማዲከ ውጤቱ የታወቀ ማጃከ ውጤቱ የታወቀ ውጤቱ የታወቀ ውድድር ውስጥ ነንኛ ማጃከ ራባስ ኦሬዲ አልቋል ተፈጸመ ኢየሱስ ጌታ ነው አይዞሽ አይዞ አይዟችሁ በዚህ ቃል ዛሬ ተመረታቱ ይሄ አይዟችሁ ግን ከጀርባው ሰብስታንስ አለው ተጨባጭ መፍትሄ አለው በዚህ ሳምንት ይሄ አይዟችሁ አንድ ስራ ሰራላችሁ አንድ ድል ሰጣችሁ አንድን ከአንድ ነገር አሸናፊ አረጋችሁ እግዚአብሔር ከእናንተ ጋር እንደሆነ አረጋግጦላችሁ አለፈ አይዟችሁ ወዳችኋለሁ ሰራዊቶች አይዞ ተባባሉ አይዞሽ ተባባሉ ራዲላ ባራባ አይዞሽ አይዞ አይዞ ከዚህ በኋላ ሃሌሉያ ዝም ብለ ታክሱ ሲገባ ማጣቆሶ ካለ ራሱ አይዞ በለው ኢየሱስ ጌታ ነው ሃል ምን ወረደ ይበል ዛሬ ሃሌሉያ ማጃ አይመስለኝም አትበል ወየ ወየ አትበል እሱም ብዙ ሰው ብሎናል ባክተውን ኢየሱስ ጌታ ነው አይዞ አይዞሽ አይዟችሁ ወዳችኋለሁ ተባረኩልኝ ሃሌሉያ